ሕፃን ሄበል ላይ ስለተፈጸመው ጸያፊ ወንጀል የተጠያቅነት አንቀጽን ወደ ጎን በመተው ነው የህግ ባለሙያዎች በህፃን ሄበል ላይ ስለተፈጸመው ፀያፊ ወንጀል የምርመራ ክስ ፍርድ ሂደት በተመለከተ የአማራ ክልል ፍትህ ቢሮ ማብራሪያ ሰጥቷል ወደፊት የህግ ማሻሻያ ስራዎችንም ታሳቢ አድርገን ድምፃችንን ለመስጠት እድሉ አለ በዲስፕሊን የሚታዩ ጉዳዮች በወንጀል የሚያስጠይቅ በሂደቱ የተንጸባረቁ ጉዳዮች ካሉ በጥሞና ወይም በጥቆማችሁ መነሻነት ይታያሉ በቅድሚያ በልጃችን በህፃን ሄበል ላይ የተፈጸመውን አሰቃቂ ከማህበረሰቡ ባህልና ወግ ያፈነገጠ ጸያፊ ወንጀል ድርገት እያወገዘን ሰሞኑን እናቷ ሲስተር አበቅየለሽ ሚዲያ ላይ ያደረገችውን ቃለ መጠየቅና የፊት ጥያቄ መነሻ በማድረግ ድምፅ ለሆናችሁ ትምህርት ለሰጣችሁ ወንጀሉን እና ፈጻሚውን በወንጀል ድርግቱ እና ዲረ ወንጀል ተባባሪ ነበሩ በሚል ድርግታቸውን ላወገዛችሁ አንቂዎች ባለሙያዎች እና ታዋቂ ግለሰቦች መስጋናችን የላቀ መሆኑን እናስታውቃለን ይህ ለፍትህ ስባል በቅንነት ለህግ የበላይነት በገባን ልክ ድምፃችንን ያሰማንበት እንደሆነ እንገነዘባለን በተለይ ይህ አይነት ድምፅ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውቀት በማስረጃ መስጠት ሲችል ደግሞ ትርጉሙ ብዙ እንደሚሆን እናምናለን ነገር ግን በስመት ከወንጀሉ ዘግናኝ ባህሪ አኳያ ወይም የፍትህ ተቋማት አሰራርን ሳንረዳ ወይም ሆምብልን ያንቋሸሽን ከሆነ ደግሞ ተገቢ አለመሆኑን እንድታውቁት ውጤቱ እና ተጽዕኖም አሉታዊ መሆኑን ማስገንዘብ እንወዳለን ስለሆነም የክልሉ መንግስት አሰራር በማንቋሸሽ የህዝቡን እምነት እና ባህሉን የፍትህ ተቋማት መልካም ስም በሚያጠፉ ሁኔታ ዘገባዎችን የሰራን ቆም ብለን ራሳችንን ልና እና ማስረጃን ሁኔታን እና ምክንያትን እንድንገናዘብ አስፈላጊ ይሆነናል። ስለሆነም ለመረጃ የሆነን ዘንድ ድጋፋችሁ መረጃን መሰረት አድርጎ እውቀትን ባረጋገጠ ህግን በጠበቀ ሁኔታ እንዲሰነዘር ፍላጎታችን መሆኑን በማመን በአማራ ክልል ፍትህ ተቋማት ይህንን አሰቃቂ የወንጀል ድርግት ተከትሎ ምን ተደረገ ጉዳዩስ ምን ላይ ነው የሚለውን በተመለከተ አጭር መረጃ እንደሚከተለው መስጠት አስፈልጓል ጉዳዩ በህግ የመጨረሻ ውሳኔ ያልተሰጠበት ና እና ውሳኔ የሚጠብቅ ስለሆነ ማንኛውም ጫና አሉታዊ ተጽዕኖ በፍርድ ቤቶች እንዳያሳድር በሚቻልበት ሁኔታ ድጋፋችሁን እንድታደርጉ መረጃው ጠቃምነት እንዳለው ትረዱ ዘንድ መረጃ መስጠቱ አስፈልጓል ድርጊቱ የተፈጸመው ሐምሌ 25 ዓም ነው የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት መረጋጋት የሌለበት ከፍተኛ በጦር መሳሪያ የተደገፈ ግጭት ወይም ጦርነት የነበረበት ወቅት ነው ይህ ወቅት ብዙ ወንጀለኞች ግጭቱን እንዲሸፍኑ በመቁጠር ብዙ ወንጀል ፈጽመውበታል ራሳቸውንም በግጭቱ ሸፍነው ብዙ አድርገዋል በዚህ ወቅትም ልጃችን ሄቨን አንዷ የእነዚህ ግጭቱ እድል ለፈጠረለት ሰው ተጠቂ ሆናለች ህፃኗ ምን ሆነች እንዴት ተገኘች የት ተገኘች ጉዳዩ ወደ ህግ ቦታ እንዴት መጣ ህፃኗ የተገኘችው ሻወር ቤት ውስጥ ነው ስትገኝም ህይወት ነበራት በሚባል ሁኔታ ላይ አይደለም ፖሊስም ባለበት ከቦታው ወደ ሆስፒታል ወይም መጀመሪያ የግል ጤና ተቋም ቀጥሎም የመንግስት ሪፈራል ሆስፒታል ተወስታለች ሁለት ቦታ ምርመራ ተሰርቷል ፖሊስም አብሮ በሂደቱ እና ሂደቱንም እየተከታተለ ስለነበር እና ህፃኗ በተገኘችበት ቤት ሌላ ሰው አለመኖሩ ስረጋገጥ ጥርጣሬውን ቤት ውስጥ ከነበረው ሰው ጋር አድርጎ ምርመራውን ቀጥሏል በመሆኑም ይህ ፍርደኛ ቁጥጥር ስር ሊውል ችለዋል በምርመራ የአካባቢው ምስክር ድርግቱን ያየ ባለመኖሩ በቤት ውስጥ ሌላ ሰው አለመኖሩን በህፃኗ አካል ላይ የደረሰውን ጉዳት የህክምና ምርመራውን መሰረት አድርጎ ተካሂዷል ከ ጀምሮ በተለይ በባህር ዳር ከተማ ከፍተኛ ብጥብጥ እና ግጭት በመኖሩ በፖሊስ ቁጥጥር ስር የነበረው የአሁኑ ፍርደኛ ወጥቶም ነበር ከተማው ተረጋግቶ በቁጥጥር እስክውልም በነፃነት ይንቀሳቀስ ነበር የህግ አስፈፃሚዎቹም ሲስተር አበቄለሽም በዚህ ሂደት ለጥቃት ተጋላጭ ነበሩ ስለሆነም በአስቸጋሪ ወቅት ግጭት በነበረበት ወቅት ሀምሌ 25 ዓም ጥቃት ተፈጽሟል በፊትህ ተቋማቱ በፖሊስ በጠቅላይ አቃቤ ህግ እና በፍርድ ቤት ምን ተከናወነ የሚለውን ደግሞ እነግራቸዋለን አንድ ምንም እንኳ ወቅቱ አስቸጋሪ ቢሆንም የቅድሚያ ቅድሚያ ተሰጥቶ ተጠርጣሪው ወዲያውኑ በቁጥጥር ስር ውሏል ሁለት ፖሊስ ጣቢያው በታጠቁ ኃይሎች ሲሰበር እና ሲዘረፍ መውጣቱን እና የተጎጂ ቤተሰብን የህግ አካላትን ሳይቀር ተጽዕኖ ለማሳደር ቢሞክርም ተመልሶ በፖሊስ ኃይል ለህግ ቀርቧል በቁጥጥር ስርም ውሏል ሶስት ምርመራው ተደርጎ በምርመራው እና ባሉት የሰው እና የስነድ ማስረጃዎች መነሻነት ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱ አግባብ የሆነውን የወንጀል ህግ አንቀጽ ተጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ትክስ ማቅረብ ተችሏል። አራት ክሶችም የግፍ ግድያ ወንጀል ህጉ 539 በመድፈር ወንጀል 620 ንዑስ 3 ያጠቀሰ ነበር ይህም የሞት ፍርድ ወይም የድመልክ እስራት ድረስ የሚያስቀጣ ነው አምስት በክርክር ሂደ ተከሳሽ ክዶ ጠበቃ አቁሞ የተከራከረ ሲሆን ይህም ህጋዊ አሰራር ነው በክርክሩ የታዩ የሙያ ስነምግባር ጉዳዮች ወይም ወንጀል ከተፈጸመ ማየቱ እና ተጠያቂነትን ማረጋገጥ እንደተጠበቀ ሆኖም ስድስት በመጨረሻ ግራ ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያን ሳይሆን 539 በመድፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ አርፎበታል ስለሆነም ፍርደኛው አሁንም ማረሚያ ቤት ይገኛል ሰባት በአሁኑ ወቅት ፍርደኛው የፍርደኛ ይግባኝ አቅርቦ ጠቅላይ ፍርድ ቤት ጉዳዩን በመመርመር ላይ ይገኛል ይህም ህጋዊ እና የተለመደ አሰራር ነው ቃበ ህግ የስር ፍርድ ቤት የወሰነውን የጥፋተኝነት እና የቅጣት ውሳኔ በህጉ አግባብ መሆኑን ቢያሳንሰው እንጂ የሚበዛበት አለመሆኑን ከወንጀሉ አሰቃቂነት አኳያ በመግለጽ ፍርድ ቤቱ ፊት ቀርቦ አስረድቷል ጉዳዩም ለውሳኔ ለሚቀጥለው አመት ተቀጥሮ አድሯል አሁንም ፍትህ ቢሮ ጉዳዩን በአግባቡ እየተከታተለው ይገኛል ምናልባት ጠቅላይ ፍርድ ቤቱ የሚሰጠው ውሳኔ በአሉታዊ ቢሆን ለፌዴራል ጠቅላይ ፍርድ ቤት ይግባኝ በአቃበ ህግ በኩል የሚቀርብ እንደሆነም ለማሳወቅ እንወዳለን በህፃናት ላይ የሚፈጸም ወንጀል በሀገር ላይ በትውልድ ቀጣይነት ላይ ህግን ብቻ ሳይሆን ሰው መሆንን የተቃረነ አውርነት መሆኑን አውቀን ልንዋጋ ልናስቆመው የሚገባ ነው ህግን ብቻ ሳይሆን ፍትህን እኩልነትን ሞራልን ርትዕን በአጠቃላይ የተቃረነ ጸያፊ ወንጀል ሲኮን ሁላችንም በአንድነት በቅንጅት በእኩል ተቆርቋርነት ልንታገለው ይገባል ወደፊት የህግ ማሻሻያ ስራዎችንም ታሳቢ አድርገን ድምፃችንን ለመስጠት እድሉ አለን በዲስፕሊን የሚታዩ ጉዳዮች በወንጀል የሚያስጠይቅ በሂደቱ የተንጸባረቁ ጉዳዮች ካሉ በጥሞና ወይም በጥቆማቹ መነሻነት ይታያል ለህግ ለፊትህ ለርዕት እንሰራለን ይሁንና የህግ ባለሙያዎች በሄቨን ጥቃት አድራሹ የተከሰሰው የተጠያቅነት አንቀጽን ወደ ጎን በመተው ነው የአማራ ክልል ፊት ቢሮ በህፃን ሄቨን ላይ የተፈጸመውን ድርግት በሚመለከት ሙሉ አቅሙን ተጠቅሞ ከክስ እስከ ውሳኔ ድረስ የተከታተለ መሆኑን በመግለጽ መግለጫ አውጥቷል ይሁን እንጂ በክሱ ላይ ጠቅሶ ያቀረበው ያስገድደው መድፈርን በሚመለከት የወንጀል ህግ አንቀጽ 620 ንዑስ 3 ላይ የተመለከተውን ሲሆን ይህ የወንጀል ህግ ድንጋጌ ደግሞ ከ18 ዓመት ዕድሜ በላይ በሆኑ ሴቶች ላይ ያስገድደው መድፈር ወንጀል የተፈጸመ እንደሆነ ነው በህፃናት ላይ ሲሆን ደግሞ የምንጠቀመው ቃሉ ራሱ አስገድዶ መድፈር ሳይሆን በህፃናት ላይ የሚፈጸም የግብረ ስጋ ድፍረት በደል ነው የህፃን ሄቨን ደፋሪ ክስ መቅረብ የነበረበት አቃበ ህግ ጠቅሶ ባቀረበው የህግ ድንጋጌ ሳይሆን በወንጀል ህግ አንቀጽ 627 አንድ እና አምስት በመጥቀስ መሆን ነበረበት ከጅማሬው በጉዳዩ ላይ ጥርጣሬ እንዲፈጠር የሚያደርገውም ይህ ነው ቅጣቱን ለማክበድ ደግሞ በህፃናት እና በአዋቂዎች የሚፈጸመው ድርግት አንድ አይደለም በቅጣቱ ላይ ሁለቱም የህግ ድንጋጌዎች አንድ አይነት ይዘት አላቸው ቢባል እንኳን ህጉ ከጅምሩ ድንጋጌዎችን ለይቶ ያስቀመጠው በምክንያት ነው ያውም ከቅጣት አንጻር የሚለይ በመሆኑ ነው የወንጀል ህግ አንቀጽ 39 አይመለከትም በሚል ስለሚቀርበው ክርክር ደግሞ የግብረ ድፍረት ከመፈጸም ያለፈ በአፏ ውስጥ አሸዋ ማድረግ እንዲሁም ሰውነቷን በምላጭ መቆራረጥ ከመድፈር ያለፈ ተጨማሪ ድርግት መፈጸሙን የሚያስረዳ ነው ወንጀሉ ከባድ ከመሆኑ አንጻር የወንጀል አፈጻጸም ደረጃም እንዲሁም የቅጣት ሁኔታዎችም ማክበጃ እንጂ ማቅላያን የሚጋብዙ አይደሉም ከነዚህ አንፃር ቅጣቱ መሆን የሚገባው ቢያንስ የእድመልክ እስራት ነው።